شكرا على هذا السؤال المهم، يعني اللي انا ابغى اجيب تلك طياقي يعني طياقي شيء قلب بيم لمجلس فلي قالو بمجمريا من ايثيوبيا حزب كغني سلقو منو ان ايثيوبيا حزب لا غلغل يشالكوت ك በኢትዮጵያ ህዝብ ምክንያት ነው ሰራም ሰራም የነበረው በተለይ በሚዲያ በኩል ለሀገሪም ሆነ ለሀገሬ ህዝብ በመሟገትና ለነሱ በመቆም ነበር ያለውና ያንን ነገር የሚያጠናክር ማንኛውንም እድል ሳገኝ ያንን እድል መጠቀም ይቀርም የሰራው መሰራቸውን ስራ የበለጠ ያግዘኛል የበለጠ ትልቅ የሆነ ለውጥ አገኝበታለሁ ብዬ ስላሰብኩ ነው ወደዚህ ነገር የገባሁት። ወደ ምርጫው አንዳንድ አካላት ይሉኛል እንዴት ፓርቲ ውስጥ ትገባለህ ኢትዮጵያን ህዝብ ተውከወይ ብሎ ጥያቄ ይሰጡ ይቀርቡልኛል። አላ አረን ያልተውኩትም እንደውም የበለጠ የሀገሬን ህዝብ ለማገልገል ብዬ ነው እንጂ ወደዚህ የበለጠ የኢትዮጵያ ህዝብ ድምጽ ለመሆን በማለት ነው ወደዛ የገባሁት። አጀማመሬን የሚያደናቅፍ ከሆነ አንዳንድ ፓርቲ መግባቴ ፖለቲካ ውስጥ መግባቴ የጀመርኩትን ስራም ሆነ ኢትዮጵያን ህዝብ ማገልገልን ሳያጠናክር ቀርቶ እንደውም የሚያዳክም ከሆነ ራሴን አገላለሁ። ምክንያቱም ይሄን ያንን ነገር ያጠናክርልኛል ብዬ ነው እንጂ የገባሁት ያንን ነገር እንዲያስተውኝ አይደለም። ስለዚህ ምለው ነገር አገሬን የበለጠ እንዳገለግልበት በማለት ነው። ብዙም ኢትዮጵያውያንም ከጎን እንደሚቆሙ ተስፋ አደርጋለሁ። በዚህ ምርጫ ወደ ፖለቲካው መግባቴ ዙሪያም ያም ወደ ፓርቲ ውስጥ አሁን ወደ ገባሁበት ፓርቲ በመግባቴ ዙሪያ ልናገር ፈልጋለሁ። ያም እዛ ፓርቲ ውስጥ እኔ መግባቴ እኔን ጥሩ መጥፎ ማያደርገኝ በምሰራው ስራ ነው የምንለካው። እንደገና ደግሞ እኔ እዛ ፓርቲ በመግባቴ ፓርቲውን ጥሩም አይጨምርለትም አይቀንስለትም። ግን መሰረቱና ዋናው ነገር በምናበረክተው ነገርና በምንሰራው ስራ ነው እንትን የምንዳኘው። ስለዚህ ጥፋት ካለ አብረን በመስራት በማስተካከል፣ ምክንያቱም ማንኛውም ፓርቲ ሆነ ሰው ሰራሽ ነው የፈጣሪ ስራ አይደለም። ጥፋት ይኖራል ማይሆን ነገር ሊኖር ይችላል። ነገር ግን ያንን ነገር አብረን በመስጠራት በማስተካከል ጥሩ ነገር ካለው ደግሞ ያ ፓርቲ ሁሉንም የሚያገለግል አንድ አካል ብቻ ሳይሆን ሁሉንም ሁላችንም የሚጠቅም ነገር ካለ ያንን ደግሞ በማጠናከር አብረን ስንሰራ ነው የሚሆነው። በቋንቋ ዙሪያ በመጀመሪያ ገናም ስመጣ ያቀፈኝ የኢትዮጵያ ህዝብ የተቀበለኝ የኢትዮጵያ ህዝብ መግባባት ችግር አላጋጠመኝም ነበር። ገና እንኳን ስመጣ ገና እንደጀመርኩኝ ከአላህ እርዳታ በኋላ እዚህ ደረጃ እስክደርስ ድረስ በነበረው ጊዜ ምንም ቋንቋ ሳልችል ነው የኢትዮጵያ ህዝብ ያቀፈኝ የተቀበለኝ የተግባባኝ። ቋንቋ መሰናክል አልሆነም ነበር አለ እንደ ዋናነት ማለት ነው። ስለዚህ እኔ የምናገረው ቋንቋ ሁሉ እኔ ሙሉ ስሜቴን መግለጽ የምችልበት ሙሉ መልእክት ማስተላለፍ በምችልበት ቋንቋ ነው። አሁን ግን የጠየቅሽኝን ጥያቄ ለፓርላማም ጠይቄ ነበር፣ ለባለስልጣናትም ጠይቄ ነበር። ይሄ ነገር ሲመጣልኝ እንዴት ነው መግባባው ህዝቡ ጋር እንዴት ነው ሀሳቤን ማደርሰው ምንድን ነው ነገሩ ብዬ ጠይቄ ነበር። ብዙ ሰው ላያቅ ይችላል፣ ትልቅ ቴክኖሎጂ ገብቷል ፓርላማችን ውስጥ። እንደውም ሲነግሩኝ አማርኛ የማይችሉ አካላት አሉ ፓርላማ ውስጥ አሉኝ። ያም ቴክኖሎጂ በጣም ትልቅ ቴክኖሎጂ ሆነ፣ የትርጉምም ሆነ ለተናጋሪውም ይተረጉማል፣ ለሚሰማውም ይተረጉም ማለት ነው። እና አማርኛ መማር ጀምሬያለሁ በአቅሜ፣ ያው በዝቅተኛው አቅሜ ብዙም ፈጣን ባልሆንም እየተማርኩ ነው። እና ለወደፊት እስኪ አስደናቂ ነገሮች ልታዩ ትችላላችሁ። ኢን ህተጅት ኢላ ዛሊክ